የምታደምጡ ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ቀደም ሲልም ገልጸንላችሁ ነበረ፣ የዓለም ሻምፒዮና ተጠናቋል። ኢትዮጵያም ሰባተኛውን አጠናቃለች። ሰባተኛ? ስለዚህ በዚህ ጉዳይ ላይ እንዴት ነው ለንደን ያለው ጉዳይ? አጠቃላይ ውድድሩ እንዴት አገኛችሁት ብዬ ደወል አድርጌ ያለው ወደ ገብረ እግዚአብሔር የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንት ስለሆነ ትንሽ ነገር እናውራው እንጂ። ገብረ ይሰማል? ያችልኝ ይሰማል አለን። ድምፅህ አዲስ አበባ ነው የሚመስለው። ቅርበቱ መታችኋል? መታሃል እንዴ? መታ እንዴ? አይ እዛውን ያለ ኖረ። እንዴት ነው እንዴት አገኛችሁ ውድድሩን? በአጠቃላይ እንዴት ገመገምከው የዘንድሮውን የዓለም ሻምፒዮና? ያው የዘንድሮ የዓለም ሻምፒዮና በሁለት መንገድ ያው አይቼዋለሁ፣ በግሌም እንደ ሀገርም። አንደኛው ኢትዮጵያ ብሔራዊ ቡድን ያው የነበረው አቋም፣ ሁለተኛ ደግሞ አጠቃላይ በዝግጅቱ ላይ የነበረን ምልከታ። ስለዚህ በውድድሩ ትንሽ ዓለም ዋንጫን የማይመስሉ ያው ድባቦች ነበሩ። ስቴዲየም ብቻ ስትገባ ዓለም ዋንጫ ብቻ ይመስልሃል። ሌላው ሆቴል ላይ ምግብ ላይ የምታያቸው የልምድ ልውውጦች፣ ሀገራት ከሀገራት የሚለብሱት አይነት አለባበስ፣ ብዙ ድባቡ የዓለም ዋንጫ ድባብ አይመስልም። በእርግጥ ስቴዲየም ስትገባ ትንሽ ሞቅ ይላል። ያው እሱን በዝግጅቱ በኩል ያለው ነው። በእኛ እንደ ኢትዮጵያ አትሌቲክስ ብሔራዊ ቡድን ደግሞ ትንሽ የጠበቅነውን ያክል ባይሆንም ጥሩ ጥሩ የሚባሉ ደግሞ ስራዎች ይሰሩበት ነው ብዬ አስባለሁ። ባለፈው ዓለም ሻምፒዮን እንግዲህ በሶስት ወርቅ ነበር፣ ዘንድሮ ሁለት ወርቅ ነው። ደረጃችን ግን ሰባተኛ ነው። ከሱስ አንጻር እንዴት ነው? ካለፈው ጋር እያነጻጽር እስኪ ንገረኝ። አዎ እንግዲህ ከዛሬ ሁለት ዓመት ዓለም ዋንጫችን የማራቶን የሴቶች ወርቅ ጨምረን ያው ሶስት ወርቅ ነበር የመጣው። ዘንድሮ ደግሞ ሁለት ወርቅ መጥቷል። እውነት በወርቅ ያው ትንሽ እንትን ብለናል። ዞሮ ዞሮ ግን የተሰሩት ስራዎች እና ለቀጣይ አትሌቲክሱ ሊጠቅሙ የሚችሉ ብዙ ነገር የሚያሳዩ ስራዎች ተሰርተዋል የሚል ሀሳብ አለኝ። ለምሳሌ በአምስት ሺህ መፈራህን የቀደሙት የአምስት ሺህ ሯጮቻችን ያው ለወደፊት በዚህ በአምስት ሺህ እና አስር ሺህ የተሻልን እንደሆነን የሚያሳዩ ናቸው። ቡድን ስራችንም እንደዚሁ ተሻለ የሚባል ስራ የሰራንበት ነው። እንዲሁም ደግሞ ውጤት ያጡ ባቸው ውድድሮቻችን ያው ሁሉም አትሌት በቁጭት ያው ስሜቱ ሲያንጸባርቅበት የነበረ ሁኔታ ነው ያለው እና ካለፈው ውጤታችን በሜዳሊያ አነስ ብንልም ግን የተገነባው ነገር ጥሩ ነገር ነው ብዬ ግን አስባለሁ። ሌላው የምንወዳደርበት ዘርፍ ሁሌ አንድ አይነት እየሆነ ማለት ክልክል የለውም አይደለ? ለምሳሌ ማግድመት ዝላይ አለሁ እኔ አሎሎር ወራ አለ አጠገቤ በላቸው የሚባል አቅራቢ። እንደዚህ ነገሮችን ስታየው ቴሌቪዥን ላይ በቃ እኛም ብንሳተፍባቸው ሊሆኑ የሚችሉ ነገሮች የሚመስሉ ዘርፎች አሉ፣ ግን ሁሌ አንድ አይነት ነገር ላይ የምንወዳደረው ለምንድን ነው? ይህስ አሰራር በዚሁ ነው የሚቀጥለው? አዎ የሜዳ ተግባራት ላይ ብዙ የሚቀሩን ስራዎች እንዳሉ ያሳይቶናል። ለምሳሌ አፍሪካም ሻምፒዮና ወጣቶች ላይ የተሳተፉ ልጆችም ነበሩን፣ ታዳጊዎችም ላይ ልናሳትፋቸው የቻልን የዝላይ ልጆች ነበሩን እና በጣም ይርቃሉ ከሚኒማል። ለእኛ ለኢትዮጵያ የተሰጠን ስታንዳርድ አለ። ያንን ስታንዳርድ ካላሟላን በቢ ካታጎሪ እንኳን ሊያሰልፉን አይችሉም። አንድ የሚሰጣት የአንድ ሀገር ሚኒማ አለ። ያንን ካላሟላ ደግሞ የተጠጋ ሰው በቢ ካታጎሪ ይወስዱልሃል እና ያንን እንኳን መድረስ አልቻልንም። ይሄ ደግሞ አገር ቤት ያለው ስልጠናችን እነዚህ ቦታዎች ላይ መጎብኘታችን ላይ ትንሽ ድክመት አለን። እሱ ላይ መስራት አለብን የሚል ሀሳብ አለኝና ለወደፊት እነዚህ ሩጫዎች ብቻ ሳይሆኑ የሜዳ ተግባር አትሌቲክስ ሲባል በነገራችን ላይ ሩጫ ብቻ አይደለም፣ ውርወራ ዝላይ ይጨምራልና የውርወራ የዝላይ ነገር ላይ አልሰራንም የሚል ሀሳብ አለኝ። እሱ ላይ ትንሽ እናተኩራለን የሚል ፕሮግራም አለን እንደ ኢትዮጵያ አትሌቲክስ ፌዴሬሽን። ከዛ ውጭ የሰማኋቸው ነገሮች የተጻፉ ነገሮች ነበሩ። ሁለት አትሌቶች ለንደን ላይ ጠፉ የሚባል ነገር አለ። እውነት ነው ገብሬ? አዎ እንግዲህ ሁለት አትሌቶቻችን የዚህ የሬስ ዎኪንግ ተወዳዳሪዎች የሆኑ ሁለት አትሌቶች አሉ። እነዚህ ሁለት አትሌቶች ደግሞ አንዷ ያው ቀደም ብላ ነበረ እንደገባች በሁለተኛው ቀን ነበረ ከሆቴል ያጣናት።
አንዷ ደግሞ ከትናንት ወዲያ ነበር ከሆቴል ያጣራትና ሁለቱንም አትሌቶቻችን ያው የመቅረትም የመሄድነት ቢኖራቸውም ግን ያንደ ጉድን ደግሞ ሰላም ሆናቸው ደና ሆናቸው መጠየቅ ነበረብን። እነሱ ለሚመለከተው አካል አመልክተናል ደና ሆናቸውን ደግሞ በኤምባሲ በኩል ይደርሰናል የሚል ሐሳብ አለ። ዞሮ ዞሮ ግን እንዳልከው ያው ሁለት አትሌቶች ከቡድኑ እንደሌሉ ነው እስካሁን ያለን መረጃ እና ፖሊስም የሰጠን መረጃ የለም እስካሁን። ሌላው ምናልባት መቼ ነው የምትመጡት አቀባበሉ ላይ እናስብበት። ያው እንግዲህ ነገ ጠዋት እንገባለን። ነገ 12 ሰዓት ተኩል አካባቢ አዲስ አበባ እንገባለን ብለናል። ያው እናንተም ሰላም ጠብቁን፣ ብሔራዊ ቡድኑም እንግዲህ በሰላም ይግባ። ሰላም ተመለሱ ንገርልን። በጣም የቻሉትን ሁሉ ስላደረጉ ኮርተንባቸዋል። በዘንድሮ ላይ የተሰራው ስህተት የሚስተካከል ከሆነ ለሚቀጥለው ውድድር ደግሞ ውጤት የተሻሻለ ሊመጣ ይችላል የሚለውን ነገር በአብዛኛው የተስማማበት ይመስለናል። እና ሰላም ኑልን ገብሬ ከለንደን እናመሰግናለን። መልካም ቀን። እኛም እናመሰግናለን። ዋናው ነገር አሁን ያልከው ነው የወደፊት ማሰብ ነው። አትሌቲክስ ደግሞ የሁላችንም እንደመሆኑ መጠን ሁላችንም የሚታዩ ነገሮች እውነታ ካላቸው ለማስተካከል ዝግጁ ነን። ስለዚህ እንደ አትሌቲክስ ፌዴሬሽንም እንደ ደጋፊም በጋራ ሆነን የምንሰራበት ሁኔታ ለመፍጠር ዝግጁነት አለ። ነገ የተሻለን እንሆናለን የሚል ሀሳብ አለን እና እናመሰግናለን። እኛም የምታደምጡት ታዲያስ አዲስ ነው። እስከ 10 ሰዓት አብረንን። ቀደም ሲል እንግዲህ የገብረ እግዚአብሔር ነበረ ከእንግሊዝ ያገኘ ነው። የዘንድሮውን ውድድር ቃኘት ታርገናል። ከዓለም ሰባተኛ ነን። ትልልቅ ሀገራት የሚባሉትንም በለጥ ብናደርግም በአብዛኛው አትሌቲክስ አፍቃሪ ጋር ግን ሄደች ስታወሪ ሌላ ሀገር ማንም አያይም። ኬንያ የቱ ጋነች ነው የሚለው ጥሩ ኮል ነው። እና ከዛ አንጻር እንግዲህ በኬንያ ተበልጠናል። እንደሚቀጥለው ከተሰራ ጥሩ ነው። እንግዲህ የሁለቱ አትሌቶች አለመኖር ደህና ይሁኑ እንጂ ምንም ችግር የለም በኤምባሲ በኩል እንሰማለን የሚለውም ነገር እንግዲህ ከሰማኋቸው አዲስ ነገሮች መሀል አንዱ እሱ ነው። ብዙ ጊዜ እንደዚህ አይነት ውድድሮች አውሮፓ እና ሌሎች ሀገሮች ላይ ውድድሮች ሲኖሩ የሚቀሩ ልጆች አታጣም። ከጋዜጠኞችም ከኮሚቴ ውስጥ ምናምን ከአትሌቶቹም ብቻ ትንሽ አዲስ ነገር ሆኖብኛል። ማለት የእነዚህ ልጆች የቀሩት ለለንደን ለእንግሊዝ ሊሮጡ እስቲ እንግዲህ ምን እንደሆነ እነማንስ ናቸው የሚለው ነው። ሁለት ግን መጥፋታቸው ተረጋግጧል እንደነገረን ከሆነ ገብረ እግዚአብሔር። ፕሮግራም ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እየተጻፈ ነው እየተደወለ ነው። ሁላችንም ከልብ እናመሰግናለን። መሲ ከአዲስ አበባ፣ ሜሮን ከቦሌ፣ ሀብታሙ ከአራት ኪሎ፣ ኤርሚ ከአዲስ አበባ የእርዳውን ዘፈን በጣም ነው የወደድኩት ብሏል። ኤደን ከአዲስ አበባ ብዙ ሰው ጥሩ ስትሆን እንደ ሞኝነት ነው የሚያየው እና በጣም ችግር አለ የአንዳንድ ሰው አስተሳሰብ ትላለች። የደረሰባት ነገር አለ ማለት ነው። አዎ ቅድም በላቸው እንደ ቀልድ በጎነት እንደ በግነት ነው የሚታየው ያለው ነገር 801 ላይ ነው የራሱ ይሁን ነበር እና ጥሩ ጊዜ ላይ አይደለንም ያለ ነው። በተለይ በዚህ ሰዓት አንድ ሰው ጥሩ ስትሆንለት የሆነ መጀመሪያ ከኔ ምን ፈልጎ ነው እንደዚህ ሆነው ነው የሚለው። ግን ያ ሰው ደግሞ እንደዚህ አይሆንም ይላል። በትክክል ደግሞ ምንም ሳይፈልግ ከሆነልህ ግን አለ አይደል የመናቅ እና ምናምን ለሌሎችም የመናገር እሱ እኮ እንደዚህ ያደርጋል ምናምን። ለምሳሌ የሆነ ነገር የሚጠቅም ሰው አይነት ከሆነ ለሌሎች ሁሉ መረጃውን የመስጠት ነገር አለ። አረ ይፈለጣልም ለአይነት ስሜት አለው ብዝም ብላንተ በየዋነት ለምታደርገው ማለት ነው። እና አንዳንዴ እንደ ኤደን ከሆነ ይሄ ሁሉ ሀሳብ እንኳን ይህን ያህል እንደው ጥሩ መሆን በራሱ ትንሽ ችግር አለው ቢባልም ደግሞ ጥሩነትን መቀጠል እሱማ ጥሩ ከመሆን ወደ ኋላ ለማለት እሱማ አንዳንዴ እኮ ተፈጥሮ ነው። ምንም ብትል አንዳንድ ጥሩ ሆኖ የተፈጠሩ ሰዎች አሉ። ምንም ማድረግ አትችልም። ምን ትቀየራቸው? ምርጫ የለም። ጥሩ ናቸው በቃ ይቀጥላሉ። ግን አንዳንዴ ደግሞ ያንተ በዙሪያ ያሉ ሰዎች መጥፎነት ወይ ተንኮል ወይ የሆነ ነገር ደግሞ ጥሩነትህን ይበርዝብሃል እና ወዳልተፈለገ አይነት ማንነት ውስጥ ትገባለህ። እንደዛም ማለት ያስገድዳል። ብዙ ነገሮች ያስገድዳሉ። አንዳንዴ ባህሪንም እንድትቀይር የሚያስገድዱ ነገሮች አሉ። እናንተስ ምን ትላላችሁ? እስኪ ደግሞ ስለ ሲኒማ ትንሽ ነገር እናውራ። ወደ ሀገራችን የመጣው ፊልም ታውቋል። የፊታችን አርብ እንግዲህ ማይመጣል እናየዋለን። ከዛ ውጭ ከሀገር ውስጥ ምናልባት ሶስት ፊልሞች አነጋጋሪ እና ሰልፍ ያሳዩ ተብለዋል። አንደኛው ግሪን ካርድ ከአሜሪካን ሀገር የመጣ ያው ግሪን ካርድ እነ ሚኪ ያለም የሰሩበት ማስታወቂያው ዲጄ ዋይቢ አሜሪካን እነ
ማለት ሹመቴ ወንድ ማለት ማለት ሹመቴ ፖስተሩን አይቻለሁኝ ፊልሙን ገና ላይት ግሪን ካርድ እንግዲህ የአሜሪካን ኑሮ አሁን እንደውም አሜሪካን ኑሮ እንዲኖር እንደ የሚያስብል ፊልም ኢቢኤስ ላይ ያለ ሰንሰለት ባይሆን ሰዎች ወደውታልና እንግዲህ የዛ አይነት ባህሪ ያለው ይሄ ግሪን ካርድ የአሜሪካን ኑሮ ምን ይመስላል የወገነቻችን ኑሮ በአሜሪካ ነው ያላየነውን ጎን ነው የሚያሳየን አሜሪካ ሲባል ብዙ ጊዜ ምን አስወጥሮ ነገር ብቻ አይደለ እስኪ ያኛው ደግሞ ጥሩ ያልሆነውን ነገር ደግሞ በደንብ አሁን ያየነው ነው በድራማውን ብቻ ሳይሆን ነገሩ ሰንሰለት ድራማ ያው ዩቲዩብ ላይ ይጫናል እና እሱ ስር ያሉትን አስተያየት ካይሻቸው ያስቃሉ አንዳንዴ ካረብ ሀገር አንዱ የሰጠችው ሀሳብ እንዴ ማዳምዬ ምን አሉኝ እዚህ ምክንያቱም እሷ አረብ ሀገር ላይ ቁጭ ብላ ካለው በቃ እኔ ላይ ይደርስብኛል ብዙ መከራ ብላ ታስብ ነበርና ያንን ስታይ አሜሪካም ተጽናንታ ማለት ነው ማዳምራ እንዴማል እንዴ ሚል ኮሜንት ሁሉ ታያለሽና ምናልባት ሰንሰለት እንዴት አያያችሁት ልክ እንደዛው ግሪን ካርድ አሜሪካን ህይወት ያሳያል ሌላው የነጻነት ወርቅና ኤፍቢአይ 3 በጣም አሪፍ ሰልፍ ያሳየ ተብሏል ያንቺው ሌባ 2 እሱም እንግዲህ ኮዲው አሪፍ ነው የሚል ኮሜንት መጥቶለታል አያ ሀገር ውስጥ ፊልሞች ይወደ መነቃቃት ይሄዱ ነው ማለት ነው። ነቃነቃ እንዴ? ነቃነቃ እስከመጪ። አንዳንዴኮ ጥሩ ነው። ለመለወጥ ከፈለግሽ ወይ ደግሞ ለማደግ ከፈለግሽ በደንብ በቃ ወደ ኋላ ተከተንደረጥሽ በደንብ መሮጥ ይቻላል። አንዳንዴ ሉስትም ይከታል። አዎ። መታያቸው ነገሮች እንዴ መስራት አለብኝ። ብለሽ እንድታስቢ ሰው ለምን ሲኒማ ቤት መምጣት አቆመ? ከኛ ምን አተው ነው ከሌላ ምን አግኝቶ ጥናት እንኳን የሚያደርጋ ከሌላ አ ያቺን ዘፈን መስፈል ከኔ ምን አተ ነው የፊልም ሰዎቻችን ተሰብስበው ተመልካችን ይሄን ዘፈን ነው መስፈን ያለባችሁ ከኛ ምን አጣችሁ? አብት አሁን ለምሳሌ እንዲህ አይነት ነገሮች ሲፈጠሩ ጥናቶች ይካሄዳሉ። ለምሳሌ በሆነ እንዲህ በመከፈቱ እንዲህ በመሆኑ እንዲህ ሆነ ምናምን የሚል ነገር ደረጃ ላይ ዝም ብሎ አይደረስም። ማጥናትም ተገቢ ነው። ለምሳሌ የሆነ ጊዜ በአንድ የቴሌቪዥን ጣቢያ ላይ የማላከክ ነገር ነበር። ከዛ በኋላ ምናምን የተለያዩ ምክንያቶች ይሰጣሉ። ግን እንደ ፊልም ማህበር ጥናት ማድረግ ነው። ሰው ምን ይፈልጋል? በቀላሉ ማወቅ ትችላለህ። ከሲኒማ ቤት የተሰለፈውን ሰው ኢንተርቪውን በማድረግም የተለያዩ ሰዎችን በመጠየቅ በነገራችን የሰውን ስሜት ማወቅ ይቻላል። ሰው በአንድ ነገር እኔ እስማማለሁ። ሰው የራሱን ነገር ይፈልጋል። አሪፍ ከሆነ ድረስ ማለት ነው። ግን ደግሞ በቃ አንዴ ተወዷል ሰውሎ ደግሞ ትንሽ መዘናጋት ስራ ላይ አግባብ አይደለም። ለምሳሌ ሬስቶራንትም አካባቢ ስትጂ እንዳይ ነገር ታያለሽ። በቃ ሰው ከመጣ ሰብሰብ ካለ ሁሌ በቃ ሙሉ ከሆነ ያ ሬስቶራንት የሬስቶራንቱ ባለቤት ሜኑ ስለመቀየር አዲስ ምግብ ስለመፍጠር ምናምን አያስብም። ያንኑ አይነት ምግብ ሁልጊዜ ግዜ ማቀቀ ተወዶልኛል ተብሎ አረ ይቀንሳል። እንደውም አንዳንድ ቦታ እንደውም ኳሊቲውም ይቀንሳል። ሌላ ደግሞ ከዛም ይሻል እኮ ይመጣል። ያኔ ያውሉ ሰው ግልብጥ ብሎ ደሞ ሲሄድ ቁጭ ብሎ ይየ አግባብ አይደለምና ፊልሞቻችን አሪፍ ይሆኑ መሄድ አለባቸው። ችግሩ ለነገሩ በአብዛኛው የሚመስለኝ ብዙ ጊዜ የቢዝነስ ሰዎችም ሊሆኑ ይችላሉ ፊልም ላይ ያሉ ሰዎች ስከዩታቸው መጨረሻ ድረስ ማየውን ለማያዝ ፍቅሩ የለም። ለምሳሌ ሬስቶራንትም እስቲ ቆይንተንም ካዋጣ የሆነ ነገር መጀመራለሁ በሚል ሐሳብ ነው የሚከፍተው። ቢዝነሱ ነው የሚከፍተው። የሬስቶራንት ቢዝነስ አሁን ውጭ የተለያዩ ሀገሮች ላይ ምስታይ እዚህ ሀገር ውስጥ አንዳንድ ሰዎች በፓሽን በፍቅር ነው የሚሰሩት እና ከሬስቶራንት ነው ከዚህ ስራው ለውጣም አልችልም ይላሉ። ለምሳሌ ካዛንቺሱን ነፍሳችን ማና ስታስተውስ ማለት ነው እና ሙያው ላይ መቆየት ፍላጎት የለም። የሆነ ጊዜ ፊልም አክተር የነበረው ጫማ ነጋዴ ሆኖ ታገኘዋለ። እንትኑ ነው ቢዝነሱ ነው የሚያዋጣኝ ገንዘብ ማገኝበት እሱ ምንሽ ፓሽን በቃ ከልብ እኔ አሁን ለምሳሌ በሱ መስማማው ምንድነው ያው ብዙ ጊዜ መፍሳሎቻችን የሰለጠኑ ሀገራት አይደል። ለምሳሌ ጀርመን ውስጥ ያዩት አንድ ሬስቶራንት በ1800 የተከፈተ ሬስቶራንት እና በ1800 መከፈቱ በራሱ አንቲክ አርጎት እዛ ቤት ውስጥ ለመመገብ ያለው ወረፋ ማለት ነው። በቃ በቡኪንግ ነው የምትሄጂው። እኛ ሀገር ጋር ስቴጂ አሁንም ተብሎ ነው የሚታሰበው። እንዲያውም የሆነ ጊዜ ሬስቶራንት ሆኖ ካየኸው በሚቀጥለው ወይ የሆነ ቡቲክ ነገር ከዛ ደግሞ ሌላ በቃ አዋጭ ሆኖ ነገር መጨረሻ ፋርማሲ ሆኖ ታገኛለህ። ጥሩ ነው፣ ጥሩ እድገት ነው እሱም። እንደው ወደ ውጭ ሲኒማችን ስንሄድ ሳሙኤል ኤል ጃክሰን በአዲስ ፊልሙ እመጣለሁ ነው የሚለው ወደ ኢትዮጵያ። እንግዲህ ሳሙኤል ኤል ጃክሰን ተወዳጅ በጣም አክተር ነው። ሂትማንስ ቦዲጋርድ
የፊልም እንግዲህ ቦክስ ኦፊስ ላይ በዚህ ሳምንት አምስተኛ ደረጃ ላይ ተቀምጧል። Hitman's Bodyguard እንግዲህ Hitman ስራሱ አስቡትና እሱ ደግሞ ከቦዲጋርዱ ጋር ምንድነው የሚፈጠረው ነው? አክሽን ነው። ከ16 አመት በላይ ለሆኑ ነው የሚመከረው። ከዛ ብቻ ይፈቀድም? አይፈቀድላችሁም። ኖ እስኪ ኦዲዮ ትሬለሩን አድምጠን